ጤና ይስጥልኝ ዶክተር እንዳጥር ጌታ ነህ ይባላለሁ የአዲስ አበባ ዩኒቨርሲቲ የጥርስ ህክምና ትምህርት ቤት መምህር ነኝ እንዲሁም በጥርስ ህክምና ሀኪም ነኝ የተመረኩት ከአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሜዲካል ኮሌጅ በ209 ዓ ም ነው አሁን ላወራችሁ የፈለግኩት ወይም ደግሞ መረጃ ሊሰጣችሁ የፈለግኩት ከተሰጡኝ ወይም ከቀረቡልኝ ጥቂት ጥያቄዎች መካከል የተወሰኑትን ለመመለስ ያክል ነው በመጀመሪያ ስለ ጥርስ ህክምና ያኛው ሁለተኛው የጥርስ ህክምና ስለመማር መማር ወይም ደግሞ አንድ ተማሪ እንዴት ወደ ጥርስ ህክምና ትምህርት ቤት መግባት እንደሚችል ወይም እንደምትችል እና እንዴት ምን ምን እንደሚያስፈልግ ምን አይነት ችሎታ ያለው ተማሪ ወደ ጥርስ ህክምና ቢገባ ውጤታማ ይሆናል የሚለውን በአራተኛ ደረጃ የጥርስ ህክምና ያለው ጥቅም ምንድን ነው ከሌሎች የህክምና አይነቶች በተሻለ መልኩ ሊያገኝ የሚችለው ነገር ወይም ደግሞ የሚለየው አንድን የሚያደረገው ሌላኛው የጥርስ ህክምናና ሌሎች የህክምና አይነቶች ያላቸው ልዩነትና አንድነት ምንድን ነው የሚለውን እንዳሳለን በስድስተኛ ደረጃ የጥርስ ህክምና የትምህርት እድሎቹ እንዴት ነው በአንድ ሰው በጥርስ ህክምና ተምሮ ወይም ተመርቆ ከዛ በኋላ በመጀመሪያ ዲግሪ ወይም ደግሞ በጀነራል ዴንቲስትነት ወይም በጀነራል ፕራክቲሽነርነት ነው የሚኖረው ወይንስ ደግሞ የስፔሻሊቲ ኮርሶች አሉት የሉት የሚለውን ሌላኛው በሰባተኛ መጨረሻ ልዳስ የፈለግኩት የጥርስ ህክምና ኢኮኖሚካል አድቫንቴጁ ወይም ደግሞ ጥቅሞቹ ወይም ደግሞ ከገንዘብ አንጻር ወይም ከገቢ አንጻር ራስን ለማሻሻል ከሚደረገው አንጻር ያለው ጥቅም ከሜዲካል ወይም ደግሞ ከሌሎች ትምህርት አይነቶች ጋር በማነጻጸር ለመዳሰስ ሞክራለሁ በመጀመሪያ ስለ ጥርስ ህክምና እንዳጠቃላይ ስናወራ የጥርስ ህክምና ማለት በተለምዶ በእኛ ገር የጥርስ ህክምና በሚለው ተያዘ እንጂ የጥርስ ህክምና ብቻ ሳይሆን የጥርስና የአፍ ውስጥ እንዲሁም የፊት ህክምናን ሁሉ ያጠቃልላል ስለዚህ የጥርስ ህክምና የሚለው ያው ሚስኮት ወይም ደግሞ አግባብ ያለው ትክክለኛ ትርጉሙ ነው ለማለት ይከብዳል ዴንታል ወይም ደግሞ ዴንታል ሜዲሲን የሚለው እንዳጠቃላይ ዴንታል ሜዲሲን ኤንድ ኦሮፋሻል ነው እንዳጠቃላይ እና ሌሎችም አሉት በተለያየ ሀገር የተለያየ ስያሜ ይሰጠዋል በእኛ ሀገር የጥርስ ህክምና በሌሎቹ ሀገር ዴንታል ሜዲሲን ኦሮፋሻል ሄልዝ ምናምን ተብሎ ይጠራል በሌላች ሀገር ደግሞ ኦራል ኢንድስቶማቶ ግናቲክ በመባል ይጠራል በተለያዩ ሀገሮች የተለያዩ ስያሜዎች ይሰጡታል እንዳጠቃላይ ግን በምንግባባበት ቀለል አርገን ለመያዝ ያክል የጥርስ ህክምናን የአፍና የፊት ህክምና ብለን ብንጠራው የአፍ ውስጥ የአፍ ውስጥና የፊት እንዳጠቃላይ ህክምና ብለን ብንጠራው የተሻለ ትርጉም ይሰጣል ብያም አስባለሁ እንደ ራሴ ሌላኛው የጥርስ ህክምና በእኛ ሀገር ደረጃ ብዙ ገና አደገ ለማለት ያስቸግራል ብዙም ትልቅ ደረጃ ላይ ደርሷል ለማለት ያስቸግራል በምክንያቱም በቁጥር ደረጃ በጥርስ ህክምና የዶክትሬት ዲግሪ ያላቸው ወይም ደግሞ በዶክተር በሚባል ሌቨል ያሉ ዴንቲስቶች ብዛት በጣም በቁጥር ትንሽ ነው ምናልባትም ባልሳሳት ከአንድ ሺህ ይበልጣል ብዬ አላስብም እንደ ዶክተር የሚባለውም ወይም ደግሞ ተደምሮ በጥርስ ህክምና ላይ የሚሰሩ ባለሙያዎች ከአንድ ሺህ ይበልጣሉ ብዬ አላስብም በዚህ ውስጥ ደግሞ በተለይ በኛ ሀገር በሶስት ሌቭሎች አሉት የመጀመሪያው ሌቭል ልክ እንደ ህክምና ወይም እንደ ጠቅላላ ህክምና እንደሚባለው ስድስት ዓመት የሚወስደው የጀነራል ዴንቲስት ወይም ደግሞ ጀነራል ፕራክቲሽነር ወይም ደግሞ ዲዲኤም የተማረ ዶክተር የሚባለው የጥርስ ሀኪም አለ በከሱ ዝቅ ሲል ደግሞ ቢዲኤስ ወይም ደግሞ ዴንታል ፕሮፌሽናል ሳይንስ ፕሮፌሽናል የሚባል ወይም ደግሞ ቢዲኤስ ባችለር ኦፍ ዴንታል ሳይንስ የሚባለው ቢዲኤስ አለ በዲግሪ ደረጃ የሚሰጥ ሆኖ ሶስት አመት ኮርስ በዲግሪ ሌቭል የሚሰጥ በግልጽ እንዲሆን እንዲሆን ያክል ለማድረግ ያክል በሜዲካል ወይም ደግሞ በሜዲሲን በጀነራል ሜዲሲን ሜዲሲን አለ በዶክትሬት ሌቭል ከዛ ቀጥሎ ደግሞ ኦራል ምንድነው ኤችኦ ወይም ደግሞ ሀልዝ ኦፊሰር የሚባለው አለ ስለዚህ ቢዲኤስ የሚለውን በእኛ ሀገር ደረጃ ሀልዝ ኦፊሰር ከሚለው ሌቭል ጋር ማቀራረብ ይቻላል በጥርስ ህክምና ሀልዝ ኦፊሰር እንደማለት ማለት ነው እና ከዛ ዝቅ ሲል ደግሞ ምን አለ ቴራፒስት የሚባል አለ ወይም ደግሞ ዴንታል ቴራፒስት የሚባል ሁለቱም እየራሳቸው ሶስቱም እየራሳቸው የስራ ክፍፍል አላቸው ጀራል ዴንቲስት ማለት እንዳጠቃላይ የአፍ ውስጥ ህክምናዎችን መስራት ይችላል ቀለል ቀለል ያሉ ሰርጀሪዎችን ቀለል ያሉ የኦርቶ ወይም ደግሞ የተወላገዱ ጥርሶችን ማስተካከል ቀለል ያሉ አርቲፊሻል ጥርሶችን መትከል እና የተለያዩ እንዳጠቃላይ የጥርስ ህክምና ወይም ልክ አንድ ጀነራል ፕራክቲሽነር ሰርጀሪ ሆነ ሜዲሲንም እንደሚሰራው ሁሉ ጀነራል ዴንቲስትም በዛ ሌቭል የራሱን የቻለ ሌቭሎች አሉት ዝርዝሩን ለማውራት ጊዜ ይፈጃል በሚለውን ቶው እና በዛ ሌቭል መስራት ይችላል ከዛ ዝቅ ሲል ቢዲኤስም ከጀነራል ፕራክቲሽነሩ ወይም ደግሞ ጀነራል ዴንቲስቱ ዝቅ ያሉ ስራዎችን መስራት ይችላል በዛ ሌቭል ነው ኮርሳቸውን በዛው ሌቭል አነስ ነስ ያለ ነው ከዛ በዘለለ ቴራፒስት የሚባለው ከቢዲኤስ ዝቅ ያለ በተቻለ እነዚህ የፕሮቴክቲቭ ነገሮችን ስለ ትምህርቶችን አብዛኞቹን ስለ ጥርስ ህክምና መሰረታዊያኖችን የሚያቅ ሆኖ እንደ ዴንታል ፕራክቲሽነሩ ወይም ደግሞ ለቢዲሱ እንደ አሲስታንት ሆኖ ሊያገለግል የሚችል እና ካውንስሊንግ መስጠት መስጠት የሚችል ወይም ማለት ዴንታል ካውንስሊንግ መስጠት የሚችል ባለሙያ ማለት ነው በዲፕሎማ ሌቭል ነው የሚሰጠው በእርግጥ በኛ ገር ደረጃ እነዚህ ባለማደጉ የጥርስ ህክምና ባለማደጉ ምክንያት ወይም ደግሞ የማህበረሰቡም ስለ ጥርስ ህክምና ያለው እውቀት ዝቅተኛ በመሆኑ ምክንያት ማት ነው ጀነራል ፕራክቲሽነሩ ማን ነው ስፔሻሊስቱ ማንነው ቢዲኤስ ሆኖ እየሰራ ያለው ወይም ደግሞ ማንነው ቴራፒስቱ የሚለውን አይለየውም ሁሉም ተመሳሳይ ሌቭል ላይ ያለው ነው የሚመስለው እና ያ ራሱን ይቻለ አንድ ችግር አለው አንድ ቴራፒስት የሆነና አንድ ቢዲኤስ የሆነ እኩል ይሰራሉ ወይም እኩል እውቀት ይኖራቸዋል ተብሎ አይታሰብም እንዲያው ለማስረዳት ያክል ከፕራክቲሽነሩ ወይም ደግሞ ከዴንታል ፕራክቲሽነሩ ከንትኑ ከቢዲኤሱ ዴንታል ፕራክቲሽነር የሚያክመው ህክምና ሞር የተሻለ እውቀት ያለው የተሻለ ፕራክቲስ ያለው የተሻለ ኤክስፔሪንስ ያለው ሊሆን ይችላል ወይም ደግሞ ከቴራፒስቱ ደግሞ ቢዲኤሱ በዛው ሌቭል ማለት ነው እና ሁሉም ነገር ግን እኛ ጋር ይሄ ክፍፍል ባለመኖሩ ይሄ እውቀት ባለመኖሩ ምክንያት ምን ተፈጥሯል የእውቀት ጋፕ የፕሮፌሽናሊዝም ጋፕ ወይም ደግሞ ክፍተቶች አሉ በተለይ በተለይ የታካሚዎች ወይም ደግሞ የጥርስ ህክምና ደንበኞችን የሚያማርሩ አይነት ስራዎች ሲሰሩ በብዛት እናያለን ያሉትም ወይም ደግሞ ማህበረሰቡ ማጥንቶ ነከሌ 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 ዴንቲስቶች ናቸው ነከሌ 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 ደግሞ ቴራፒስቶች ናቸው የሚለው ነገር በትክክል የተጠና ነገር ስላልሆን እና ማህበረሰቡ ስለማያውቀው እነዚህ ክፍተቶች አሉ ስለ ጥርስ ህክምና ክፍሎቹ ወይም ደግሞ ስላሉት ደረጃዎች እንደዚህ ካወራን የጥርስ ህክምና እንዳጠቃላይ ራሱን ይቻለ ልክ ጀነራል ሜዲሲን እንደሚባለው ደግሞ ጀነራል ዴንስትሪ ተብሎ የራሱ የሆነ በጣም ብሮድ የሆነ በጣም ሰፊ የሆነ ኮንተንቶች ያሉት ወይም ደግሞ ይዘቶች ያሉትና እና በተለያዩ ሀገሮች በኮሌጅ ደረጃ የሚሰጥ ትምህርት ነው ወይም ደግሞ ህክምና ነው ሌላኛው የጥርስ ህክምና ስለመማር ሁለተኛው ላይ ያለው የጥርስ ህክምና ስለመማር የሚለው ወይም ደግሞ አንድ ተማሪ የጥርስ ህክምና ለመማር ምን ማድረግ አለበት ወይም ደግሞ የጥርስ ህክምና ለመማር ምን ምን ክራይቴሪያዎች አሉት የሚለው ሁለት አይነት ነገሮች አሉ በእኛ ደረጃ አንደኛው የጥርስ ህክምና ለመማር የ ሁለተኛ ክፍል ጁኒየር ሆኖ 12 ሁለተኛ ክፍል ተፈትኖ በብዙ ቦታ ላይ ስፔሻ በመንግስት ዩኒቨርሲቲዎች ላይ ለመማር ከ470 አካባቢ በላይ ማምጣት ይጠይቃል ከዚ ውጭ ከ ሰባ በላይ ያመጣ ተማሪ የጀነራል ስሪን ወይም ደግሞ ጀነራል ዴንታል ፕራክቲሽነር ሆኖ መማር ይችላል እንደ ምርጫው ከዛ በዘለለ ሁለተኛው አማራጭ ደግሞ ምንድን ነው የመጀመሪያ ዲግሪ ኖሮት አንድ ታካ አንድ ተማሪ የመጀመሪያ ዲግሪ በባዮሎጂ ሊሆን ይችላል ወይም ደግሞ በነዚህ በናቹራል ሳይንስ ዲፓርትመንቶች የመጀመሪያ ዲግሪ ካለው ወይም ደግሞ በነርሲንግ ሊሆን ይችላል በሚድዋይፈሪ ሊሆን ይችላል በፋርማሲ ሊሆን ይችላል በራዲዮሎጂ ሊሆን ይችላል በአነስቴዚያ ሊሆን ይችላል ብቻ በጤና ነክ ነገሮች እና በባዮሎጂ ነክ ነገሮች ወይም በናራል ሳይንስ የመጀመሪያ ዲግሪ ያለው ተማሪ በግል ኮሌጆች ላይ ገብቶ የዴንታል ፕራክቲሽነር መሆን ይችላል ወይም ደግሞ የዴንታል የጥርስ ህክምና መማር ይችላል ማለት ነው ሌላኛው የጥርስ ህክምና ምን አይነት ተማሪ ቢገባ የተሻለ ነው ወይም ደግሞ ምን አይነት ተማሪዎች የጥርስ ህክምና ቢማሩ የሚለው ብዙ ጊዜ የጥርስ ህክምና አብዛኛው ነገሩ ጥበባዊ ነገሮች ይበዙታል ጥበባዊ ነገሮች ማለት አርቲስቲክ ነገሮች ይበዙታል ህክምናው እንዳለ ሆኖ እንደ ሜዲካል ወይም ደግሞ እንደ ጠቅላላ ህክምና እንደ ሙሉ ለሙሉ በሽምደዳ በወረቀት ላይ የሚያልቅ ነገር አይደለም ወይም ደግሞ ተጽፎ የሚያልቅ ነገር ብቻ አደለም እንው ወደዛ ለመግባት እንደዛ ለማለት ባልችልም ስለ ህክምናውም ህክምናውም እንደዛ ማለት ባልችልም እንኳን ግን የጥርስ ህክምና ምን ለየት የሚያደርግ ነገር አለው አብዛኛው ነገር ታካሚዎች መድኃኒት ተጽፎላቸው ብቻ ወይም ደግሞ የሆነ ላብራቶሪ ተጽፎላቸው ብቻ ህክምናቸው እዛ ላይ የሚያልቅ ጉዳይ አይደለም አብዛኞቹ ታካሚዎች በመድኃኒት ብቻ የሚድኑ አይነት ታካሚዎች አይደሉም እንደኝ የሚመጡት አብዛኞቹ በህመም ምክንያት የሚመጡት አካሚዎች አሉ ለውበታቸው ብሎ የሚመጡት አካሚዎች አሉ ወይም ደግሞ ለክትትል ለቅድመ ክትትል ወይም ደግሞ ጥርሳቸው ላይ ጉዳት እንዳይደርስ አፋቸው ላይ ጉዳት እንዳይደርስ ቅድሞ መረጃ ለማግኘት ቀድሞ ለመታየት የሚመጡ ታካሚዎች አሉ እነሱን ከፋፍለ ናቸው ለምሳሌ ለህክምና የሚመጡ ወይም ታሞ የሚመጡ ታካሚዎች ልንሰራላቸው የምንችላቸው ፕሮሲጀሮች አሉ እነዛ ታካሚዎች ለህመም ታመው መጥተው የሚያስፈልጋቸውን ፕሮሲጀር እንደ ምሳሌ እንኳን ብንወስድ ቱዚ ኤክስትራክሽን ወይም ደግሞ ጥርስ መንቀል ሊሆን ይችላል ወይም ደግሞ ሩት ካናል ትሪትመንት ወይም የስር ህክምና በተለምዶ የጥርስ ስር ህክምና የምንለው ሊሆን ይችላል ወይም ደግሞ ፊሊንግ ወይም ደግሞ ሙሌት በተለምዶ ሙሌት የሚባለው ወይም ደግሞ ኦፕሬቲቭ ዴንቲስትሪ የምንለው እነሱ ሊሆን ይችላል እነዚህ ፕሮሲጀሮች በሙሉ ምን ይፈልጋሉ የፔሽንቱ ወይም ደግሞ ታካሚ ከሀኪም ጋር ወይም ታካሚ ከዲንቲቲ ጋር ንክክ ይፈልጋሉ ስለዚህ አንድ ታካሚ ብዙ ጊዜ ጥሩ እጅ አለው ጥሩ ስኪል አለው ወይም ደግሞ የእጁ ምንድነው የእጅ ቅልጥፍናው የእጅ አርቲስቲክ ፍላጎቱ የተሻለ የሆነ ተማሪ ወይም ደግሞ የተሻለ የሆነ ሰው ጥሩ ዴንቲስት የመውጣት እድል አለው በተለይ በእኛ ሀገር አይደለም እንጂ በውጮቹ አለም በእንደዚህ አይነት ነገር ላይ ሴቶች ሞር የተሻሉ ወይም ደግሞ ጎበዞች ናቸው ተብሎ ይታሰባል አብዛኞቹም ዴንቲስቶች በውጭ ሀገር ሴቶች ናቸው በኤክስፔሪንሱ ስለዚህ እንዳጠቃላይ የጥርስ ህክምና እንደው መቶ ፐርሰንት እርግጠኛ ሆኝ የመናገርባል ችልም ከቲዎሬቲካል ወይም ደግሞ ነው ከ እውቀት ዝም ብሎ ተነቦ ከሚገኝ እውቀት በዘለለ ፕራክቲስ የሚደረግ ስሪንበኤክስፔሪንስ የሚመጣ እንትኑን ቴዎሬቲካል እውቀቱንና ፕራክቲካል እውቀቱን አንድ ላይ መርጅ አድርጎ ማጣጣም የሚችል እና በዛ ላይ ጥሩ ጎ በዚህ ሆነ ሰው ወደ ጥርስ ህክምና ቢገባ ሲቀጥል ደግሞ አብዛኛውን ጊዜውን ፕራክቲካል የሆኑ ነገሮች ላይ ወይም ደግሞ ነገሮችን ማስዋብ የሚወድ ተማሪ ወደዛ ቢያዘነብል ሞር የተሻለ ይሆናል ብዬ አስባለሁ ከዛ ውጭ ተግባቢ የሆነ ከሰዎች ጋር ተግባቢ የሆነ እና ሰዎችን መረዳት ተማሪ ቢሆን እንግዲህ ይህን ስለ ዴንቲስትሪ ብቻ ሳይሆን ያው ስፔሲካ ከሌሎቹ ትምህርቶች በዘለለ ነው እንጂ ሌሎች ጋር የሚያስፈልጉ ዲሲፕሊኖች እንዳሉ ወይም ሜዲካል ላይ እንደሚያስፈልግ ነርሲንግ ላይ እንደሚያስፈልግ የትኛውም ኤሪያ ላይ እንደሚያስፈልጉት ዲሲፕሊኖች ሁሉም ዲሲፕሊኖች ያስፈልጋሉ ከዛ በተጨማሪ ስላለው ነገር ነው ስለዚህ ማውራው ሌላኛው የጥርስ ህክምና አንድ እውነት መናገር የሚቻለው የጥርስ ህክምና እንደ ሜዲካል ህክምና የሚያስጨንቅ አይደለም ወይም በጣም የሚያስጨንቅ በጣም ሽምደዳ የሚበዛው ወይም ደግሞ በጣም ብዙ አይነት ህመሞችን ማጥናት የሚጠይቅ ብዙ አይነት መድኃኒቶችን ማወቅ የሚጠይቅ አይነት ሳይሆን የታካሚዎችን ሳይኮሎጂካል ሁኔታ መረዳት የሚችል እና ፕሮሲጀሮችን በትክክል መከወን የሚችል ወይም ደግሞ ፕሮሲጀሮችን በዲሲፕሊን በፕሮፌሽን መስራት የሚችል ሰው አብዛኞቹ የጥርስ ህክምና ስራዎች በተለይ በጀነራል ፕራክቲሽነርነት ወይም ደግሞ በጂፒ ወይም በጀነራል ዴንቲስትነት የሚሰሩ ስራዎች አብዛኞቹ ተደጋጋሚ ናቸው ተደጋጋሚ ናቸው በተለይ በኛ ሀገር ደረጃ ነገር ግን በተደጋጋሚ ናቸው ስል ሁሉም መነቀል ሁሉም መሞላት ሁሉም እንደዚህ ነው ማለት ሳይሆን ነገር ግን በብዛት የሚመጡ ህመሞች ከህመሙን ከማወቅ ከማጥናት በዘለለ አብዛኞቹ ነገሮች ለምሳሌ እንደ ምሳሌ ብንወስድ አንድ ታካሚ ጥርሱ ተቦርቡሮ መጣ ወይም ደግሞ ጥርሱ ከተቦረቦረ በኋላ ሳያመ መጣ ወይም ደግሞ አሞት መጣ ዋናው ነገር ምንድን ነው ያን ታካሚ ወደፊት ህመም እንዳይኖረው ማድረግ ነው ወይም ደግሞ አሁን ላይ ያለውን ህመም ማስወገድ ነው ነገር ግን ይሄን የሚያመጡ ህመሞች የተለያዩ ሊሆን ይችላሉ ፖይንቱ ወይም ደግሞ ዋናው ቁም ነገሩ ትሪትመንቱ ወይም ህክምናው ግን የሚወሰነው በአንድ አይነት ነው እነዛ የተለያዩ ህመሞች ማለት ነው ስለዚህ በብዛት ዴንታል ላይ ወይም ደግሞ የጥርስ ህክምና ላይ ከሌሎቹ ያለው ጥቅም ምንድን ነው የሚያጨናንቅ አይደለም እየተዝናኑ ወይም ደግሞ አንድ የጥርስ ሀኪም እየተዝናና ወይም ደግሞ ሪላክስ አድርጎ ነገር ግን ለትምህርቱ ለስራው ለህክምናው ትኩረት ሰጥቶ እንጆይ እያደረገ የሚሰራው ወይም ደግሞ በጣም ሳይጨናነቅ ሊሰራው የሚችል ሳይጨናነቅ ሊያነብ የሚችል ሳይጨናነቅ ፕራክቲስ ሊያደረገው የሚችለው የትምህርት አይነት ነው። ሌላው የጥርስ ህክምናና ሌሎች የህክምና አይነቶች ያላቸው ልዩነት እና አንድነት ወይል ከሌሎች የሚያመሳስለው የጥርስ ህክምና ወይም ደግሞ የጥርስና የአፍ ውስጥ እና የፊት ህክምና ምንድን ነው ትልቁ ነገር ዋናው ነገር ምንድን ነው ህክምና ነው ማወቅ ያለብን ነገር ህክምና ህክምና ነው ልክ እንደ ሌሎቹ ሁሉ ሰውወይ ሰው ነው የምናክመው ዋናው ነገር እና የሚያመሳስላቸው ይሄ ነው ህመም አለው ልክ እንደ ህክምናዎች እንደሚታከመው ሁሉ ወይም ሌሎች ህክምናዎች ላይ ታካሚዎች ታሞ እንደሚመጡት ሁሉ ዴንታል ላይም ታሞ ይመጣሉ ስለዚህ እነሱ እናክማለን ቤነርሌፍ ወይም ደግሞ የህመም ማስታገስ ወይም ደግሞ ህመም ማዳን አለው ስለዚህ በዚህ ይመሳሰላሉ ሌላኛው ደግሞ የሚጠቃልለውም በህክምና ስር ስለሆነ እንዳጠቃላይ የራሱን የቻለ የጥርስና የፊት ህክምና የአፍ ውስጥና የፊት ህክምና ይሁን እንጂ እንዳጠቃላይ ግን ህክምና ነው ስለዚህ በዚህ ይመሳሰላሉ ሌላኛው ምንድን ነው ከሌሎች ጋር የሚለየው ነገር ግን ምንድን ነው በአንድ ተማሪ ወይም ደግሞ አንድ ሀኪም አንድ ጠቅላላ ሀኪም ጀነራል ዴንቲስት ሆኖ ሊሰራ አይችልም ወይም ደግሞ ጀነራል ዴንቲስቱ ወይም ደግሞ የጥርስ ሀኪሙ ሊያቀው የሚችለውን ነገር ወይም ደግሞ የሚያቀውን በሙሉ ያቀዋል ተብሎ አይታሰብም ሳይሆን አያቀውም ሲጀመርም ስለማይማረውም ቢማረውም በዛ ሌቭል ስላልሆነ ቶታሊ አይገናኙም ለምሳሌ አንድ ተማሪ አንድ ነርሲንግ ለመማር የሜዲካል ኮርሶችን አብዛኞቹን በትንሽ በትንሹም ቢሆን ይማራቸዋል ነገር ግን አንድ ሜዲካል ተማሪ ስለ ጥርስ ህክምና በትንሽ በትንሹም ቢሆን አይማረውም ቶታሊ ቢማረው ምናልባት አሁን አሁን ላይ የሁለት ሳምንት ኮርስ ተጀምሯል የጀኔራል ሜዲስኖች ሆኖ ነገር ወደ የዴንታሉን የተወሰነ ዴንቲስትሪ ጀነራል ዴንቲስትሪ ተብሎ በተወሰነ 15 ቀን የሚወስዱት ኮርስ አለ ግን ያ በጣም ቁንጽል የሆነ እና የስድስት አመቱን በሶ ለት ሳምንት ለማይታሰል ስለሆነ አንደኛው በዚህ ይለያል ስለዚህ ያ ማለት ነው ማለት ነው የጥርስ ህክምና ራሱን የቻለ ህክምና ነው ልክ እንደ ጀነራል ሜዲስን ይህም ጀነራል ዴንቲስትሪ ነው የሚባለው እና ኮምፕሊትሊ በዴንቲስትሪ በ ህክምና ወይም በሜዲካል ህክምና ውስጥ ሊጠቃለል የማይችል እና ማስክ ሊደረግ የማይችል ራሱን የቻለ ብሮድ የሆነ ህክምና አይነት ነው በዚህ ይለያል ሌላኛው ከሌሎቹ የሚለየው ምንድን ነው ህክምና ላይ እንዳጠቃላይ ሜዲካል ህክምና ላይ ወይም ጀነራል ህክምና ላይ ብለን ስናወራ በስሩ የሜዲካል ነርሶች አሉ ሜዲካል ላብራቶሪ ቴክኒሽያኖች አሉ ራዲዮሎጂስቶች አሉና የተለያዩ ስፔሻሊቲዎች አሉት ሜዲካል ላይ ስንመጣ በዚሁ በዴንቲስትሪ ሳይድም ስንመጣ ወይም ደግሞ በዴንቲስትሪ በኩል ስንመጣም ደግሞ የራሱ የሆነ ዴንታል ነርስ አለው ዴንታል ቴክኒሽያን አለው ምናልባት ሜዲካል ላብራቶሪ ቴክኖሎጂስት ላብራቶሪ ውስጥ የሚያስፈልጉ ሬጆንቶችን ተጠቅሞ ወይም ደግሞ የተለያዩ ህመሞችን ወይም ደግሞ የተለያዩ ተዋሲያኖችን መለየት ሊሆን ይችላል ዴንታል ላብራቶሪ ቴክኒሽያን ስንል ደግሞ አብዛኛውን ጊዜ የአርቲፊሻል ጥርስ ጥርሶ ኔትወርኮችን የሚሰራ ሊሆን ይችላል ኦፕትሬተር የምንላቸውን ነገሮች ወይም ደግሞ በተፈጥሮ ቀዳዳ ያለ በተፈጥሮ የአፍ ውስጥ ወይም ደግሞ የፊት ቀዳዳዎችን ወይም ደግሞ በሰርጀሪ አማካኝነት የተወገዱ የፊት አካባቢ የጆሮ የአይን አካባቢ ክፍሎችን መልሶ መተካት ሊሆን ይችላል ወይም ደግሞ የኦርቶዶንቲክስ የምንለው ወይም ደግሞ በተለምዶ ብሬስ ህክምና የምንለው እነሱ የፋንክሽናል ቤቶች የምንላቸው ወይም ደግሞ ፋንክሽናል አፕሊያንስ የምንላቸውን ፕሮዲስ የሚያደርግ ሊሆን ይችላል ስለዚህ ራሱን የቻለ የዴንታል ላብራቶሪ ቴክኖሎጂስቶች እና ዴንታ ላብራቶሪ ቴክኒሽያኖች አሉት እሱም ራሱን የቻለ ልክ የሜዲካል ላብራቶሪ ቴክኖሎጂስት የሆነ አመት እንደሚወስደው ሁሉ ይሄኛውም ልክ እንደዚሁ የዴንታ ላብራቶሪ ቴክኒሻኖች ራሳቸውን ችለው ከሶስት አመት ያላነሰ በዲግሪ ሌቭል እና በዲፕሎማ ሌቭል የሚሰጥ ኮርስ አለ ሌላኛው የዴንታል ነርስም ሜዲካል ነርስ እንዳለ አራት አመት አምስት አመት እንደሚማረው ሁሉ ልክ የዴንታል ነርሶችም በዛው ሌቭል ለሶስት ዓመት ወይም ለአራት አመት ለአምስት አመት በዲፕሎማ እና በዲግሪ ሌቭል ይሰጣል ወይም ደግሞ በስሩ እነዚህን ኮንትኖች ያካትታል በዚህ አንደኛው የሚለይበት በዚህ ነው ሌላኛው የጥርስ ህክምናና የትምህርት እድሎቹ አሁን በተለምዶ ቅድም እንዳልኩት በኛ ሀገር ላይ የጥርስ ህክምና በብዛት አይታወቅም ማ በምን እንደሆነ አይታወቅም በቃ የጥርስ ሀኪም የጥርስ ሀኪም ተብሎ ነው የሚታሰበው ነገር ግን ወደ ሜዲካል ስንመጣ ሜዲካል ካለው ጊዜም ከተው ካለው ኤክስፔሪንስ አንጻር ወይም ደግሞ ለረጅም ዓመታት ኢትዮጵያ ውስጥ ፕራክቲስ ከመደረጉ ትምህርቱም ለረጅም ዓመታት ኦልሞስት ከ ዓመት ያላነሰ ጊዜ በኢትዮጵያ ውስጥ የህክምና ትምህርት ተጀምሯል በጥቁር አንበሳ በተማርኩበት ጥቁር አንበሳ ዎቹ አካባቢ ድረስ ባለው የሜዲካል ህክምና ተጀምሯል ነገር ግን እኛ ገር የጥርስ ህክምና ትምህርት እንኳን መሰጠት የጀመረው በህክምና ሌቪል ሳይሆን በቴራፒስት በዲፕሎማ ሌቪል በሰርተፍኬት ሌል ከ1980 ዎቹ ወደዚህ ባለው ጊዜ ውስጥ ነው በህክምና ደግሞ ወይም ደግሞ በጥርስ ሀኪም ሌል ህክምና ትምህርት ወይም የጥርስ ህክምና ትምህርት መሰጠት የጀመረው ግን ኦልሞስት ከሁለ ወደዚህ አካባቢ ነው 9 ወር ከሁለ ሺህ አካባቢ ወደዚህ ነው ይህን የማውራው ወይም ደግሞ ይህን የምላቸው የምጠቅሳቸው ዓመተ ምረቶች በኢትዮጵያ አቆጣጠር ነው ወይም በኢትዮጵያ ካላንደር ነው ስለዚህ እድሜያቸው ሲነጻጸር የህክምና በጣም ለረጅም ጊዜ በሚባል ሌቭል እኛ ገር በሚባል ደረጃ በእኛ ገር ፕራክቲስ ተደርጓል ተግባራዊ ተደርገዋል ነገር ግን የጥርስ ህክምና እንደው ሀያ ዓመት እንኳን በደንብ በጥርስ ሀኪሞችን በማፍራት በማስተማር ሀያ ዓመት እንኳን በቅጡ ያልደፈነ እድሜ ነው ያለው ው ስለዚህ በዛ ምክንያት የጥርስ ህክምና በደንብ የተለየ አደለም ወይም ደግሞ በማህበረሰቡ ዘንድ የተሻለ እውቀት ወይም ግንዛቤ ያዳበረ ትምህርት ወይም ፕሮፌሽን አደለም እና በዛ ምክንያት ብዙ ችግሮችን እናያለን ያ ወደፊት ይቃረፋሉ ብለን እናስባለን ስለዚህ ምንድን ነው በትምህርት እድሎቹ አንድ ተማሪ አንድ ሰው የጥርስ ህክምና ተማረ ተመረቀ ስድስት ዓመት ተኩል ነው ስድስት ዓመት ተኩሉን ተመርቆ ጨረሰ ተምሮ ጨረሰ ተመረቀ ከዛ በኋላስ ምንድን ነው የሚማረው ሜዲካል ቢሆን ስፔሻላይዝ ያደረጋል ሰርጀሪ ጋይኒ ሜዲሲን ኦር ደግሞ ፔዲያትሪክስ ኦንኮሎጂ ኦፍታልሞሎጂ ሳይካትሪ የተለያዩ ትምህርቶችን ስፔሻላይዝ ያረጋል በጥርስ ህክምናስ ይሄ የብዙ ሰው ጥያቄ ነው እዚህ ጋር ልክ መጀ ቅድም ላይ እንዳልኳችሁ በውጮቹ አለም የጥርስ ህክምና እንደ ሜዲካል ሁሉ በኮሌጅ ደረጃ የሚሰጥ ራሱን የቻለ በጣም ብሮድ የሆነ ትምህርት ነው ስለዚህ የጥርስ ህክምና የራሱ የሆኑ ስፔሻሊስቶች አሉት ወይም ደግሞ ስፔሻሊቲ ኮርሶች አሉት ለምሳሌ የጥርስ ህክምና የሚለውን ወይም ዴንታል ሜዲስንን እንደ ሜዲስን ብላችሁ ብለን ብንወስደው ለምሳሌ በእኛ ሀገር ሌቭል እንኳን የሚታወቁ ወደ ሰባት ስፔሻሊቲ ኮርሶች አሉት ነገር ግን ከአስር በላይ ስፔሻሊቲ ኮርሶች አሉት በአለም አቀፍ ደረጃ እንደ ምሳሌ ብጠቅስላችሁ በዴንታል ሜዲሲን ሆነው በስፔሻሊቲ ኮርስ የሚሰጡ ወይም ደግሞ አንድ ጂፒ ወይም ደግሞ አንድ ጀነራል ዴንታል ፕራክቲሽነር ከተመረቀ በኋላ ስፔሻላይዝ ሊያደረግባቸው የሚችላቸው ኮርሶች አንደኛው ፕሮስቶዶንቲክስ ነው በፕሮስቶዶንቲክስ ማለት የአፍ ውስጥ የሌሉ ነገሮችን መተካት የወለቀ ጥርስ መትከል ሊሆን ይችላል ወይም ደግሞ የተሰነጠቀ ላንቃ መጠገል ሊሆንሪፕሌስ ማድረግ ሊሆን ይችላል ወይም ደግሞ አፍንጫ ፊት ጆሮ እነዚህን ነገሮች ሪፕሌስ ማድረግ በአርቲፊሻል ነገሮች ሪፕሌስ ማድረግ ሊሆን ይችላል ያው ሃይላይቱ ታወራ ማለት ነው እና ይሄ ኮርስ አንደኛው የዴንታል ሜዲስን ስፔሻሊቲ ነው በእኛ ደረጃ ሶስት ዓመት ይወስዳል ከሶስት እስከ አራት ዓመት ባለው በአለም አቀፍ ደረጃም ከሶስት ዓመት እስከ አራት ዓመት ያክል አንድ ሰው አንድ ፕራክቲሽነር ወይም ደግሞ አንድ ላላ የጥርስ ሀኪም ከተመረቀ በኋላ ይህን ሁለተኛ ዲግሪ ለመስራት ወይም ይህን ስፔሻሊቲ ለመስራት ድጋሚ ከሶስት እስከ አራት ዓመት መማር ይጠበቅበታል የሚማረውም ደግሞ ፕሮስቶኖቲክስ ን ማግዝሎፋሻል ፕሮስተሲስ ተብሎ ነው ያ ምንድን ነው የአፍ ውስጥ የፊት ፕሮስተሲሶችን መስራት እንደማለት ነው የዋቻ ትርጉሙ ትንሽ ያስቸግራል ሌላኛው በዚህ ሌቭል ወይም ደግሞ በዚህ ኮርስ ተመርቀው የመጡ ኢትዮጵያ ውስጥ እስከ ቅርብ ጊዜ ቅርብ ድረስ የነበሩት ሁለት ስፔሻሊስቶች ናቸው አንደኛው ጥቁር በሳኛ ጋ ጋር ያለ ስፔሻሊስት አለ ግን በድሜያቸው ትንሽ ገፋ ያሉ ናቸው አንድ ደግሞ ወደ አትላስ ሜዲካል ኮሌጅ የሚሰሩ አንድ ፕሮፌሰር አሉ ወይም ደግሞ አንድ ፕሮስቶዶንቲስት አሉ እስከ ቅርብ ጊዜ ድረስ ነገር ግን ሁለቱም አሁን ላይ ባለው ሁኔታ እድሜያቸው መግፋቱ ምክንያት ተግባራዊ ያደረጉት ነው ተብሎ አይታሰብም ከዛ ውጭ በዘለለ ግን በእኛ ደረጃ በስፔሻሊቲ በፕሮስቶዶንቲክስ ስፔሻላይዝ ያደረገ ከውጭ የመጣ የግል ክሊኒኮች ከውጭ ያመጡት ካልሆነ በስተቀር የለም ማለት ይቻላል ትምህርቱም እየተሰጠ አይደለም መቀለ የተጀምሮ ነበር የተቋረጠ ይመስለኛል አሁን ባለው ጅማም ለመጀመር ፕሮሰስ እያደረጉ እንደነበር አውቃለሁ እኛ ጋም አዲስ አበባ ዩኒቨርሲቲ ለማስጀመር ጥረት እየተደረገ ያለበት ሁኔታ አለ ሌላኛው ኦርቶዶንቲክስ ነው ሌላ ኦርቶዶንቲክስ ማለት በተለምዶ በጣም አቢዝ የተደረገው እና በጣም ባልሆነ መልኩ ፕራክቲስ እየተደረገ ያለው በእኛ ገር ደረጃ የኦርቶዶንቲክስ የሚባለው ወይም በተለምዶ የብሬስ ህክምና የሚባለው ማለት ነው የብሬስ ህክምና ራሱን የቻለ ስፔሻሊስቶች አሉት እና ከሶስት አመት እስከ አራት አመት ወይም ሊወስድ የሚችል እንዲያውም እስከ አምስት አመት ሊወስድ የሚችል የስፔሻሊቲ ኮርሶች አሉት ኮርስ ነው ይሄ ማለት የብሬስ ህክምና በተለምዶ እኛ ገር በጣም ማልፕራክቲስ የሚደረግ በጣም እንደ ተራ ነገር የሚቆጠር እና እንደ ተራ ነገር ሊሰራ የሚችል ነገር ግን በማህበረሰቡ ዘንድ በጣም ብዙ ችግሮችን እያስከተለ ያለ የትምህርት ክፍል ነው ይህ የሚሆንበት ዋናው ምክንያት ምንድን ነው በበቂ ሁኔታ የተማረ የሰለጠነ የኦርቶዶንቲስት ባለሙያ ባለመኖሩ የሚመረቁትም የጥርስ ህክምና ባለሙያዎች በዚህ ሌቭል ላይ ብቁ ያልሆኑ ፕላስ በተጨማሪም ኮሌጆቹ አሁን አሉ ምንላቸው የግል ኮሌጆችም በብቃት ያሰለጥናሉ የሚባልበት ባለመሆኑ ምክንያት በትክክል ስለ ትምህርቱ ክብደት ቅለት ስለ ፕሮፌሽኑ ዲሲፕሊን በትክክል የሚያስፈልገውን የትምህርት ዝግጁነት በበቂ ሁኔታ የሌላ ቸው የህክምና የጥርስ ህክምና ባለሙያዎች የሚባሉ ፕራክቲስ ስለሚያደርጉት በብዛት አቢውስ ሲደረግ ወይም በብዛት ፕራክቲስ ማል ፕራክቲስ ሲደረግ እንመለከተዋለን አሁን አሁን ላይ ግን ከመቀሌም ከጅማ ዩኒቨርሲቲ እና መቀሌ ዩኒቨርሲቲ በኦርቶዶንቲክስ ስፔሻሊቲ ኮርስ እየሰጡ በመሆኑ የተወሰኑ ባለሙያዎችን ጥሩ ጥሩ የተወሰኑ ጎበዝ ጎበዝ ባለሙያዎችን እያፈሩ በመሆኑ እንዲሁም ከውጭም የመጡ የተማሩ ባለሙያዎች እየመጡ በመሆኑ ይህ ችግር በቅርፍ ጊዜ ይቀረፋል ተብሎ ይታሰባል። ሌላኛው ማግዚሎፋሻል ኦራል ኤን ማግዚሎፋሻል ፕሮስተሲስ ኦራል ኤን ፋሻል ሰርጀሪ የሚባል ዲፓርትመንት ራሱን ሊቻል ዲፓርትመንት የሆነ ስፔሻሊቲ ኮርስ ነው ብቻ በአጠቃላይ እንዲያው ስማቸው ለመዘርዘር ያክል ፕሮስቶዶንቲክስ ኦርቶዶንቲክስ ማግዚሎፋሻልኦራል ኤን ማግዚሎፋሻል ሰርጀሪ ይሄ እንዲያውም ኦርቶግናቲክ የኦርቶ ኦርቶዶንቲክስ ኤን ማግሎ ሌላኛው የኦፕሬቲቭ ዴንቲስትሪ ኢንዶዶንቲክስ ዴንቲስትሪ ፔዲያትሪክ ዴንቲስትሪ ኮሚኒቲ ዴንቲስትሪ የሚባሉ በጣም ብዙ የጥርስ ህክምና ስፔሻሊቲ ኮርሶች አሉ ስለዚህ እኛ እንደምናስበው ወይም ደግሞ አሁን ባለው ማል ፕራክቲስ የዴንታል እና የጥርስ ህክምና ክሊኒኮች መብዛት የተነሳ ቀለል አድርገን ስላየ ነው እና ያንን ነገርም ደግሞ በባለሙያዎቹም ሌቭል ወይም ደግሞ በማህበር ደረጃም የተጠናከረ መረጃ ባለመኖሩ ምክንያት ወይም ደግሞ ለማህበረሰቡ ባለመሰራቱ ምክንያት ፊልዱን አቅሎ የማየት ትምህርቱን ቅሎ የማየት ነገር ካልሆን ነው እንጂ የዴንቲስትሪ ራሱን የቻለ በኮሌጅ ደረጃ የሚሰጥ የትምህርት አይነት ነው ማለት ነው ሌላኛው ምናልባት እኒህን እዚህ ላይ ካልኩ በኋላ የጥርስ ህክምናና ና ኢኮኖሚካል አድቫንቴጁ ነው አሁን አንደኛውና ትልቅ ችግር የፈጠረው እንዲያውም ይሄ ነው የጥርስ ህክምና ብዙ ጊዜ በጣም በእውቀት ካልተሰራ በስተቀር ወይም ደግሞ በፕሮፌሽናሊዝም በደንብ ገብቶ ካልተሰራ በስተቀር አሁን እኛ ሀገር ላይ ያጋጠመው ችግር በደንብ በስፋት ያጋጥማል ምክንያቱ ምንድን ነው በትክክል ሙያው ምንድን ነው ሳይንሱ ምንድን ነው የጥርስ ህክምና የጥርስና የአፍ ውስጥና የፊት ህክምና ምንድን ነው የሚለውን በትክክል ያልተገነዘቡ ደንስቶች በወጡ ቁጥር ወይም ደግሞ በተመረቀ ቁጥር የሚሆነው ምን ይሆናል ከህክምናው ይወጣና ቢዝነ ስ ይሆናል ወይም ደግሞ የገንዘብ ማግኛ ምንጭ ይሆናል። በተለምዶ ወይም ደግሞ ባይ የጥርስ ህክምና አብዛኛውን ጊዜ ከገንዘብ ጋር የተያያዘ ነው ወይም ደግሞ ብዙ ገንዘብ ሊያስገኝ የሚችል የትምህርት አይነት ነው በውጭው አለም እንዲያውም በጣም ውድ ከሚባሉት የመጀመሪያው ወይም ቁጥር አንድ ከሚባሉት እና በጣም ሃይሊ ፔድ የሆኑ ባለሙያዎች ከሚፈሩበት የትምህርት ክፍል አንዱ እና የመጀመሪያው የጥርስ ህክምና ነው እንዲያውም አንድ በተለምዶ ከውጭ ሀገር ለምሳሌ እነዚህ ኤሮያን ሀገሮች አሜሪካ የሚኖሩ ማህበረሰቦች ስፔሻ ዲያስፖራዎች ሀገራቸው መጥተው ጥርሳቸውን ታክመው ይሄዳሉ ያ የሚሆንበት ምክንያት ምንድን ከውድነቱ የተነሳ ነው ስለዚህ በዛ ምክንያት የጥርስ ህክምና ከገቢ ወይም ከገንዘብ አንጻር የተሻለ ገቢ ሊያስገኝ የሚችል የተሻለ ገንዘብ ሜክ የሚደረግበት የሚሰራበት ነው ነገር ግን ይሄ ነገር በትክክል ማኔጅ ካልተደረገ እና ወይም በትክክል በፕሮፌሽናሎች ካልተያዘ በስተቀር ልክኛ ሀገር ላይ እንደምናየው አንድ ታካሚ አንድ አርቲፊሻል ጥርስ የሆነ ክሊኒክ ሄዶ አሰርቶ በሳምንቱ ወይም በሁለት ሳምንቱ በአመት በሁለት አመቱ ተመልሶ ሌላ ሀኪም ቤት ያን ጥርሱ ለማሰራት ይሄዳል ያ የሚሆንበት ምክንያት ምንድን ነው በትክክል ባለመሰራቱ በትክክል በባለሙያ ፕራክቲስ ባለመደረጉ ና ለሙያ ትሪት ባለመደረጉ የመጣ ነው ስለዚህ አብዛኞቹ ክሊኒኮች ስለተመረቁ ወረቀት ስለያዙ ብቻ ከተለያዩ ኮሌጆች ወረቀት ስለያዙ ብቻ ገንዘቡን እያሰቡ ክሊኒክ ስለሚከፍቱ ያ ክሊኒክ ደግሞ ህክምና እስከሆነ ድረስ በትክክል ያን ፕራክቲስ ማድረግ ስለማይችሉ ማህበረሰቡ ዘ ማህበረሰቡ ላይ በጣም ትልቅ ጫና ከወጭም ማንጻር በጣም ትልቅ ወጪ ከጤና ማንጻር ትልቅ ጉዳት ያለው ማህበረሰብ ይፈጠራል እየተፈጠረም ነው ያለው ብያስባለሁ አሁን በእኛ የሚቀር ደረጃ ስለዚህ በእውቀት ከተሰራበት ወይም ደግሞ አንድ ባለሙያ አንድ የጥርስ ሀኪም በትክክል አውቆ በትክክል ማህበረሰቡን በሚጠቅም ሁኔታ ላይ ከተሰማራ እና በትክክል ሙያውን ዲሲፕሊኑን ፕሮፌሽኑን አክብሮ ና አውቆት የሚሰራ ከሆነ በገንዘብ አንጻር ከሌሎች በእኛ ገር ደረጃ በተለይ ከየትኛውም የትምህርት ጋር ሊወዳደር አይችልም የተሻለ ክፍያ የተሻለ ገቢ ያስገኛል እንዳጠቃላይ ስለ ጥርስ ህክምና በምናወራበት ሰዓት ላይ በሀገራችን ሁኔታ ያለው ወይም ደግሞ ከሀገራችን አንጻር ስናነጻጽረው ምንድነው ነው መጀመሪያ እንዳልኩት የጥርስ ህክምና እኛ ገር ገና ያላደገ ገና እንጭጭ በሚባል ደረጃ ላይ ነው ያለው ይህን የምንበት ምክንያት ምንድን ነው የተለያዩ የስፔሻሊቲ ኮርሶች የተማሩ ባለሙያዎች አናገኝም በትክክል ፕሮሲጀሩን ተከትለው ሊያስተምሩ የሚችሉ በትክክል ሙያውን አውቀውት አክብረውት የሚያስፈልገውን ዲሲፕሊን የሚያስፈልገውን ማቴሪያል አሟልተው የሚያስተምሩ ኮሌጆች ባለመኖራቸው ሲቀጥል ደግሞ የሚማሩትም ተማሪዎች አብዛኞቹ ስለ ስለ ጥርስ ህክምና በትክክል ተረድተው አውቀው ሳይሆን ከሚያስገኘው ገቢ አንጻር ብቻ አስበው የሚማሩት በመሆኑ አሁን ባለው ሁኔታ ላይ በእኛ ደረጃ ትንሽ ማል የተደረገ የትምህርት ክፍል ማልፕራክቲስ የተደረገ የህክምና ክፍል ነው ብዬ አስባለሁ በዛው ልክ ደግሞ ይህን ያመጣውም ራሱን የቻለ ብዙ ችግሮች ቢኖሩትም ዋናውና ትኩረት ዋናው ግን በአብዛኛው በአስተዳደር ደረጃ በተለያዩ እርከን ያሉ አስተዳደራዊ አስተዳደር ሌቭል የሚሰጠው ወይም ደግሞ በሬጉላተሪ ቦዲዎች ወይም ደግሞ በተቆጣጣሪ አካላት የሚሰጠው ስለ ጥርስ ህክምና የሚሰጠው ትኩረት አናሳ መሆኑና ለማህበረሰቡ የሚደረገው አዌርነስ ክሬሽን ወይም ደግሞ እውቀት መፍጠር እንቅስቃሴ በጣም የተገደበ ዝቅተኛ በመሆኑ አብዛኛው ማህበረሰብ ወይም ደግሞ አብዛኛው የጥርስ ህክምና ባለሙያ የራሱን ስራ ብቻ እና የራሱን ከገቢው ጋር እና ከታካሚዎቹ ጋር ብቻ ያለው ሪሌሽን ጋር የተገደበ በመሆኑ ልክ እንደ ሌሎቹ ኢንፌክሽስ ዲዚዝ እንደምንላቸው ወይም ደግሞ ተለያዩ ሜዲካል ኮንዲሽኖች በአስተዳደር ሌቭል ወይም ደግሞ በተለያዩ ተቆጣጣሪ አካላት ትኩረት ተሰጥቶት ቁጥጥር የማይደረግበት በመሆኑ በብዛት እኛ ገር ትንሽ ስሙም ብዙም ያለመከበር ነገር ይታይበታል እና ይህን ይመስላል ስለ አመሰግናለሁ ሌላ ጥያቄ ካለ በሌላ ጊዜ መለስበታለሁ